በዛሬው የዜና ወጃችን የአማራ ክልል ምክትል ርዕሰ መስተዳድር አጃቢ መገደል የፈጠረው ውጥረት በሆዴድ ውስጥ የእርስ በርስ መጠላለፍና መወነጃጀን መፈጠሩ የደደቢት እግር ኳስ ክለብ ውዝግብ ውስጥ መግባቱና የባህር ዳር ደጋፊዎች በፌዴሬሽኑ ላይ ተቃውሞ ማሰማታቸው ከ470 ብር በላይ አጭበርብራ የታሰረች ግለሰብ በትእዛዝ ተፈታ በደህንነት ሥራ ላይ መመደቧ የሚሉትንና ሌሎች እርሰ ጉዳዮችን እንመለከታለን ሰላም ጤና ይስጥልን ተመልካቾቻችንና አድማጮቻችን ይህ የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ነው ከእለቱ ዜና ጋር ደረጃ ብትወልድ ነኝ የአቶ አለምነው መኮንን የግል አጃቢ መገደል በካድሬዎች ላይ ችብር ፈጥሯል የክልሉ የወንጀል መከላከል ኃላፊ ስራውን በፈቃዱ ለቋል በአማራ ክልል ህዝብ ዘንድ በከፍተኛ ደረጃ የሚጠሉትና የህዋት ቀኝጅ ተደርገው የሚቆጠሩት የአቶ አለምነው መኮንን የግል አጃቢ ሆነው። አኗር መሐመድ የተባለ ግለሰብ ባህር ዳር ቀበሌ 04 በሚገኘው ግሪንላንድ ሆቴል ውስጥ በጥይት ተመቶ ተገድሎ ከተገኘ በኋላ የማዕዴን ካድሬዎችና የአቶ አለምነው የቅርብ ወዳጆች ሽብር ውስጥ መግባታቸውን ምንጮች ገልጸዋል በመሆኑም ካድሬዎቹን ለማረጋጋት ሲባል የዞኑ የፖሊስ አዛዥ የሆነው ኮማንደር ዋኘው ግለሰቡ ራሱን እንዳጠፋ ተደርጎ እንዲነገር ትእዛዝ አስተላልፈዋል ለውስጥ አርበኞች አልተባበርም በማለቱ ከትናንት በስቲ ያሰኘው ምሽት ላይ እንደተገደለ የገለጹት ምንጮች በዕለቱ ምሽት ላይ አቶ አለምነው መኮንን በባህር ዳር እንደነበርና የግድያው ኢላማም እሱ እንደነበር ገልጸዋል አቶ አኗር የአቶ አለምነው አካባቢ ተወላጅ ሲሆን አቶ አለምነውን አሳልፍ ያልሰጥም በማለቱ እርምጃ እንደተወሰደበት እነዚሁ ምንጮች ለይሳት ገልጸዋል ግድያው የተፈጸመው የባዴን ባለስልጣናት በሚዝናኑበት ግሪንላንድ ሆቴል ነው ከዚህ ቀዳምም በዚህ ሆቴል ግቢ ውስጥ ቦምብ መፈንዳቱ ይታወሳል ግድያውን ተከትሎ ትናንት በክልሉ የሚገኙ ድህነቶች የተሰበሰቡ ሲሆን የክልሉ የወንጀል መከላከል ኃላፊ ኮማንደር አሰፋ ስንታየው በዚህ ሁኔታ መስራት አልችልም በማለት ስራውን በፈቃደኝነት ለቋል የኮማንደሩ ከኃላፊነት መልቀቅ ተጨማሪ ስጋት ማሳደሩን ምንጮች ገልጸዋል ትናንት በነበረው ግምገማ ላይ የክልሉ የጸጥታ ሁኔታ ከጊዜ ወደ ጊዜ እየተበላሸ መሄዱ በክልሉ ያለውን የትጥቅ ትግል መቆጣጠር አለመቻሉ ለመረጃ ከፍተኛ ገንዘብ እየወጣ መረጃ መጥፋቱ ተነግሯል እንዲሁም ነገ በፖሊስ ኮሚሽን ላይ ጥቃት እንደማይፈጸም እርግጠኛ መሆን እንደማይቻል ከመድረኩ የተገለጸ ሲሆን ግምገማ ወደ እርሱ ማነጣጠሩን የተረዳ ኮማንደር አሰፋ ዛሬ ላይ ማን ለማን እንደሚሰራ አይታወቅም የሚልና ሌሎችም ጠንካራ የተባሉ ትችቶችን በመሰንዘር በገዛ ፈቃዱ ስልጣኑን መልቀቁና በስራዊ መቀጠል ፍላጎት እንደሌለው ተናግሯል እንደ ውስጥ ምንጮች ገለጻ የባዴን ባለስልጣናት ከህዋት ጋር በሚኖራቸው ግንኙነት ዙሪያ ከሁለት ተከፍለዋል አብዛኞቹ የክልሉ ፖሊሶችና ወታደሮች በአዴን ራሱን ከህዋት ተጽዕኖ አላቆ የክልሉን ህዝብ መብትና ማንነት እንዲያስከብር ይፈልጋሉ እንዲሁም የደህንነትና የጸጥታ አባላቱ በክልሉ ከተሰማራ ኮማንድ ፖስት ጋር ያላቸው ግንኙነት በጣም የተዳከመ ነው ይህ ጉዳይ በፌዴራል ደረጃ የተቀመጡ የህዋት ባለስልጣናትን እያሳሰበ መምጣቱን ተከትሎ በቅርቡ ሹምሽር እንዲካሄድ ቢደረግም ነገሮች እየባሱ እንጂ እየተሻሻሉ አልመጡ በሆዴድ ውስጥ የእርስ በርስ መጠላለፍና መወነጃጀል ተፈጥሯል በሆዴድ ውስጥ ያሉ የህዋት ታማኞች ጓዶቻቸውን እያሳደዱና እያሰሩ ነው እንደ ውስጥ ምንጮች ገለጻ በሆዴድ ውስጥ ያሉ ታማኝ የህዋት አገልጋዮች አንጻራዊ በሆነ መንገድ የራስ መተማመን በማዳበር ላይ ያሉትን የሆዴድ አመራር አባላትን ማደን ጀምረዋል የህዋት ተላላኪዎቹ ጓዶቻቸውን ኦህዴድ ውስጥ ሆነው ህገ መንግሥቱን ባህል ለማፍረስ ተንቀሳቅሰዋል ሲሉም ከሰዋቸዋል ባለፉት ሁለት ቀናት ብቻ የምስራቅ ሸዋና የአርሲ ሶስት የዞን አመራሮች የታሰሩ ሲሆን አምስት ሹመኞች ደግሞ ከሀገር ወጥተዋል ውጥረቱን ተከትሎ በበርካታ በኦሮሚያ በሚገኙ የዞን አመራሮች መኖሪያ ቤት በደህንነቶች ድንገተኛ ፍተሻ አደርጓል። ከመሳሪያ ግምጃ ቤትም 78 ክላሽ መሳሪያ መጥፋቱ እየተነገረ ነው በዚህ ምክንያት ኦህዴድ ውስጥ ከመቸውም ጊዜ በላይ ከፍተኛ ውጥረት መስፈኑ ታውቋል የደደቢት ተጫዋቾች በክፍያ ምክንያት ከክለቡ ጋር ውዝግብ ውስጥ ገብተዋል የባህር ዳር ስፖርት ደጋፊዎችም ተቃውሞ አሰምተዋል ከቅርብ ዓመታት ወዲህ በኢትዮጵያ ፕሪምየር ሊግ ዋነኛ ተፎካካሪ እየሆነ የመጣውና የሊጉን ዋንጫ እስከ ማንሳት የደረሰው የትግራዩ ደደቢት እግር ኳስ ክለብ በዘንድሮ ዓመት የውድድር ዘመን ለተጫዋቾቹ ደሞዝ ባለመክፈሉ በክለብ ውስጥ ውዝግብ ተፈጥሯል ክለቡ የአምስት ወር ደሞዝ አልከፈለንም በማለት የቡድኑ ወሳኝ ተጫዋቾች የሆኑት አይና አለም ኃይሌ አስራት መገርሳ ሳምሶም ጥላሁን አክሊሉ አየነውና ዳዊት ፍቃዱ ልምምድ ካቋረጡ 15 ቀናትን አስቆጥረዋል በርካታ ተጫዋቾች ደሞዛቸውን ባላገኙበት ሁኔታ ለተወሰኑ ተጫዋቾች በተለይ የመልኩ ለብቻቸው ክፍያ እንዲፈጸም መደረጉ ውዝግቡን ይበልጥ አባብሶታል ደሞዛቸውን በመነፈጋቸው ልምድ ያቋረጡት ተጫዋቾች በተደጋጋሚ በስልክ ሆነ በአካል ቢሮ ድረስ በመሄድ የደሞዚ ይከፈለን ጥያቄ ቢያቀርቡ ምላሽ ሊያገኙ ባለመቻላቸው በቀጥታ ለክለቡ ያቀረቡትን ቅሬታቸውን በግልባጭ ደብዳቤ ለፌዴሬሽኑ አስገብተዋል ይሁንና ተጫዋቾቹ ላስገቡት የደሞዚ ከፈለን ጥያቄ ከክለቡ የተሰጣቸው የምላሽ ደብዳቤ የክለቡን ተጫዋቾች በማሳደብ ለፈጸሙት ተግባር አስፈላጊውን እርምጃ እንደሚወሰድባቸው የሚያስጠነቅቅ ነው እንደ ሶከር ስፖርት ዘገባ ከአምስቱ ተጫዋቾች መካከል ዘንድሮ ቡድኑን ከተቀላቀለው አስራት መገርሳ በስተቀር አራቱ ተጫዋቾች በዘንድሮ ዓመት ከደደቢት ጋር ያላቸውን ኮንትራት የሚፈጸም ይሆናል በተለይ ከሁለት ዓመት በፊት የተጫዋቾችን ክፍያ በከፍተኛ ደረጃ ያነረውና ስመጥር ተጫዋቾችን ከተለያዩ ክለቦች ከፍ ባለ ገንዘብ ሲወስድ የቆየው ደደቢት 1 የሚሆኑ አጋር ድርጅቶች ድጋፍ እንደሚያደርጉለት ቢታወቅም በዘንድሮው የውድድር ዓመት ክፉኛ የገንዘብ እጥረት እንዳጋጠመው በተለያየ ወቅት የክለቡ አመራሮች ሲገልጹ ቆይተዋል ይህ በእንዲህ እንዳለ በትናንትና ዕለት በባህር ዳር ከተማ ሊካሄዱ የነበሩ ሁለት የእግር ኳስ ውድድሮች የመቀሌ ከነማና የሽሬ እንደ ስላሴ ተጫዋቾች ለደህንነታችን ዋስትና ካልተሰጠን አንጫወትም በማለታቸውን ተከትሎ ተሰርዘዋል ትናንት በባህር ዳር እንዲካሄዱ ፕሮግራም ተይዞላቸው የነበሩት ጨዋታዎች በአማራ ውሃ ስራዎችና በመቀሌ ከነማ በሽሬ እንደ ስላሴና በባህር ዳር ከነማ መካከል የሚካሄዱ ነበሩ የትግራይ ክልል ክለብ ተጫዋቾቹ ለደህንነታቸው ዋስትና እስካ ድረስ እንደማይጫወቱ ቢገልጹም ለዚህ ኃላፊነት የሚወስድ ባለመገኘቱ ነው ጨዋታው እየቀረም ይህን ተከትሎ የኢትዮጵያ እግር ኳስ ፌዴሬሽን ለአማራ ክልል ወጣቶችና ስፖርት ቢሮ በላከው ደብዳቤ ጨዋታዎቹ ከባህር ዳር ውጭ በአዲስ አበባ እንዲካሄዱ ከክልሉ መንግስትና አንዳንድ ቢሮዎች የቃል ጥያቄ እንደቀረበለት ሆኖም ጥያቄውን በጽሁፍ እንዳልቀረበለት በመጥቀስ ፌዴሬሽኑ በራሱ ጊዜ የውድድሩን ቦታና ቀን አውጥቶ እንደሚያሳውቅ ገልጿል ቡድናቸውን ለመደገፍ መቀሌ ስታዲየም በተገኙ የባህር ዳር ደጋፊዎች ላይ ድብደባ መፈጸሙ ይታወቃል ይሁንና የእግር ኳስ ፌዴሬሽን ዋና ጥፋተኛ በማለት ከባድ ቅጣት የጣለው በባህር ዳር ከነማ ላይ ነው በባለፈውም ሆነ ትናንት በተፈጠረው ሁኔታ የተበሳጩ በርካታ የባህር ዳር ከነማ ደጋፊዎች የውሸት ፌዴሬሽን በማለት በፌዴሬሽኑ ላይ ተቃውሟቸውን ሲያሰሙ ተደምጠዋል ከ470ብር በላይ አጭበርብራ የታሰረች ግለሰብ በትእዛዝ ተፈታ ደህንነት ስራ ላይ መመደቧ ታወቀ በአማራ ክልል ፖሊስ ኮሚሽን በመረጃ ሰራተኝነት ስሰራ የነበረችውና ቦታ ሰጣቸኋለሁ በማለት ከባህርዳር ዳር ነጋዴዎችና ከተለያዩ ግለሰቦች ከ470ብር በላይ ገንዘብ በመቀበል ክስ ተመስርቶባት ታስራ የነበረ ሴት በትእዛዝ ተፈታ አሁንም በደህንነትና ስለላ ስራ መሰማራቷ ተጠቁሟል በፈጸመችው የማጭበርበር ወንጀል ተይዛ በሙስና ተከሳ ከአምስት ወር በላይ በሥራ ያሳለፈችው የትግራይ ተወላጇ ሰላም በሪው በቅርቡ የአማራ ክልል የጸጥታ ዘርፍ ኃላፊ ሆኖ በተሾመው በሌለኛው የትግራይ ተወላጅ ፍስሐ ወልደሰን ትእዛዝ ከስር እንድትፈታ መደረጓን ምንጮች ገልጸዋል የመረጃ ሰራተኛዋ ወይዘሮ ሰላም በሪው በፈጸመችው ወንጀል ከፖሊሲነት ስራዋ የተሰናበተች ቢሆንም አሁንም በፌዴራል መረጃና ደህንነት ቢሮ ውስጥ መመደቧ ታውቋል በቢሮው ውስጥ የወይዘሮ ሰላም ዋነኛ ስራ ስለ ከተማው ነጋዴዎችና ወጣቶች ስለላ ማድረግና መረጃ ማቅረብ መሆኑን የጠቆሙት የቢሮ ምንጮች ጉዳይ ለማስፈጸም ወደ ቢሮ የሚመጡም ሆነ የከተማው ነዋሪዎች ከእንዲህ አይነቶቹ ሰላዎች ጥንቃቄ እንዲያደርጉ አሳስበዋል ህወት ኢህአዴግ በአዲስ አበባ ከግብር ከፋዩ ተቃውሞ እንዳይቀሰቀስበት ስጋ ውስጥ መግባቱ ተገለጸ የኢሳት ምንጮች እንደገለጹት በተለይ ከመዲናዋ ግብር ከፋዮች ተቃውሞ ይቀሰቀስብኛል የሚል ስጋት ውስጥ የወደቀው ገዥ ፓርቲ ከሰሞኑ በየመንግሥት ተቋማቱ ሰራተኞችን በመሰብሰብ ህዝቡ በግብር ምክንያት ተቃውሞ እንዳያነሳ በተገኘው አጋጣሚ ሁሉ ወደ ህብረተሰብ ውስጥ በመግባት የማሳመን ስራ መስራት አለባቸው የሚል ቀስቀሳ እያደረገ ነው በአንድ በኩል በተጣለባቸው የግብር ተመላይ ቅሬታ ማቅረብ መብታችሁ ነው የሚለው ህዋቴ አዴግ በሌላ በኩል ቅሬታ ሰሚ ብሎ የሰየማቸው የአካባቢ አደረጃጀት የሚባሉት የራሱ ካድሬዎች መሆናቸውን የገለጹት ምንጮች ለማን አቤት ለአንድ ብር የገቢ ሽያጭ እንዴት የመቶ ብር ግብር እንከፍላለን ሲሉ አቤቱታቸውን ገልጸዋል ህዝቡ ከወዲሁ እባካችሁ በዘፈቀደና በጭፍን ግብር አጣሉብን የሚል ጥያቄ ማንሳቱን ያወቁት ገዢዎቹ በአዲስ ቲቪ ና በሚቆጣጠራቸው መገናኛ ብዙሀን ከወዲሁ ህዝብን ቆር ፕሮፓጋንዳ ጀምረዋል ሲሉ ምንጮቹ አክለው ገልጸዋል የሳውዲ አረቢያው ንጉስ ልጃቸውን ልዑር አልጋውራሽ አድርገው ሾሙ እንደ ቢቢሲ ዘገባ መሐመድ ቢን ሰልማን ልዑል ሆኖ የተሾመው ለረዥም ዓመታት በልዑልነት ተሽሞ የነበሩትንና የንጉሱ የህት ልጅ ሆኑትን መሐመድ ቢን ናየፍን በመተካት ነው ንጉሥ ሰልማን ለልጃቸው የሰጡት ሹመት የ31 ዓመቱ ልዑል መሐመድ ቢን ሰልማን በምክትል ጠቅላይ ሚኒስትርነትና በመከላከያ ሚኒስትር እንዲቀጥል የሚያደርገው ነው መንግሥታዊ መገናኛ ብዙሃን እንደዘገቡት እስከ ዛሬ ልዑል የነበሩት መሐመድ ቢን ናየፍ ከአገር ውስጥ ደህንነት ሚኒስትርነታቸውና ከሌሎች ኃላፊነታቸው ተነስተዋል ተሻሪው ልዑል አዲሱን ልዑል እስከ ዛሬ እስራኤል ያላንተ ምክር አልሰራሁም አሁን ልረፍ አላህ በስራ ሁሉ ይርዳህ ብለውታል አዲሱ የ31 ዓመት ልዑል መሐመድ ቢን ሰልማን ሳዑዲ በየመን ላይ ለከፈተችው ጦርነት ዋነኛ ተጠያቂ እንደሆነ ይነገራል የ81 ዓመቱ ንጉሥ ሰልማን ጤንነት አሳሳቢ ደረጃ ላይ መድረሱ ከተገለጸ የሰነበተ ሲሆን አካባቢው ከተረጋጋ አዲሱ ልዑል ሀገሪቱን ለረዥም ዓመታት ሊገዛ እንደሚችል ይገመታል ሆኖም መሐመድ ቢን ሰልማን ከፕሬዚዳንት ዶናልድ ትራምፕ ጋር የጠበቀ ግንኙነት ያለው ከመሆኑና ኢራን ጋር ካለው ፍጥጫ አኳያ ቀጠናው ከሰላምና መረጋጋት ይልቅ ከፍ ያለ ውጥረት እንደሚያስተናግድ ሁኔታውን በቅርበት የሚከታተሉ ይናገራሉ ተመልካቾቻችን አድማጮቻችን የሰዓቱ ዜና እየስካሁኑ ነበር ከቀሪዎቹ የሰዓት ዝግጅቶች ጋር ጤና